Connection established. Access denied. Access granted. Nazi Infinity. ሰላም ውድ የቻናላችን ቤተሰቦች እንደተለመደው ዛሬም በአዲስ ቪዲዮ መጥተናል። እንግዲህ በዛሬው ቪዲዮአችን 0.003 ላይት ኮይን ተቀብያለሁ። ካለ ኢንቨስትመንት እነዚህን የቴሌግራም ቦቶች በመጠቀም ላይት ኮይን እና ፊዮራ እንዴት እንደምንሰበስብ አሳያችኋለሁ። ወደ ቪዲዮ ከመግባታችን በፊት ለቻናላችን አዲስ ከሆኑ ሰብስክራይብ፣ ላይክ እና ሼር በማድረግ የቻናላችን ቤተሰብ ይሁኑ እያልን ወደ ቪዲዮው እናልፋለን። እንግዲህ ወደ ቪዲዮአችን ስንመለስ የመጀመሪያው ቦት ክሊክ ቢ ኤዲቲሲ ይባላል። እንግዲህ የሁሉንም ቦቶች ሊንካቸውን ቴሌግራም ቻናሌ ላይ እንዲሁም ኮሜንት እና ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እንግዲህ በዚህ ቦት የተለያዩ ታስኮች አሉት። የመጀመሪያው ቪዚት ሳይቶችን አድቨርታይዘሮች የሚሰጡን ሳይቶች በመመልከት በዛ መንገድ ኤርን ማድረግ እንችላለን። ሁለተኛው ደግሞ ቻናሎችን ጆይን በማድረግ ግሩፖችን እንዲሁም ቦቶችን በመቀላቀል በዛ መልክ ኤርን ማድረግ እንችላለን ማለት ነው። እና በየ24 ሰዓቱ አድቨርታይዘሮች የሚሰጡትን ቦቶችም ይሁን የግሩፖች ሊንኮችን ጆይን በማድረግም ይሁን ቻናሎችን በመቀላቀል በየ24 ሰዓቱ ስለሚሰጡ እነሱን ጆይን በማድረግ ብዙ መሰብሰብ እንችላለን ማለት ነው። እንግዲህ ቪዚት ሳይት ስለው እኔ በዚህ በ24 ሰዓት ውስጥ ስላዩኝ ብዙ ዌብሳይቶች ቻቶችን ለጊዜው ጆይን ቻት ብቻ ነው ያለው። ፔመንት ፕሩፍ ላሳያችሁ። .003 ላይት ኮይን አለኝ። እሱን ወደ ፖስት አውጥቼ አሳያችኋለሁ ማለት ነው። እንግዲህ እንደምታዩት ላይት ኮይን ምንም አይነት ኮይን የለኝም፣ ዜሮ ነው። ፖሲት ፔይ ላይ ያለኝ ዋሌት ላይ ያለኝ ላይት ኮይን የለኝም። የቱን ያክል ነው የምታወጣው ነው የሚለኝ። ያለኝን ሙሉ በሙሉ ማውጣት ስለምፈልግ 0.003 ላይት ኮይን አለኝ። እሱን ሙሉ በሙሉ አውጣዋለሁ ማለት ነው። ኮፒ አድርጌ ያለኝን እዚህ ፔስት ሴንድ አደርግለታለሁ ማለት ነው። የላይት ኮይን የዋሌት አድራሻ አስገባ ነው የሚለኝ። ስለዚህ ፎሲት ፔይ ላይ ሄጄ ዲፖዚት ነው ማለት ነው የላይት ኮይን አድራሻ ለማግኘት። ከዛ
የላይት ኮይን አድራሻዬን ኮፒ ብዬ ወስደዋለሁ ማለት ነው። በዚህ ከዛ ፔስት ብዬ ሴንድ አደርጋለሁ። እንግዲህ ከ12 ሰዓት በኋላ ይደርሳል ነው የሚለኝ። ባላንሴም 0 ሆኗል። እንግዲህ እንደምታዩት ገብቷል ማለት ነው። 0.003 ላይት ኮይን ተቀብያለሁ። እንግዲህ የሁለተኛው ቦት ደግሞ ፊዮራ ፎሲት ቦት ይባላል። ያው ከዚህኛው ቦት ጋር ይመሳሰላሉ። አንዳንድ የሚያመሳስላቸው ነገር አለ። ለምሳሌ እዚህ ቦት ላይ እንዴት ነው የምናደርገው? ሾርት ሊንክ አለ። ሾርት ሊንኮችን በመመልከት እና አውቶ ፖስት አለው ራሱን የቻለ አውቶማቲክ ወደ ዋሌታችን ይሄ ለየት የሚያደርገው የሰበሰብነውን አውቶማቲክ ወደ ዋሌታችን ይከተዋል ማለት ነው። ስታርት ካልኩ በኋላ የግድ ቻናል የቦቱን የፔመንት ኮድ ቻናል እና ሁለት ቻናሎች አሉ። እነሱን ጆይን ማድረግ አለብን የግዴታ። ከዛ ጆይን ማለት እንግዲህ እንደምታዩት ዴይሊ ክሌም እንላለን። እሱ ላይ እንገባለን። መጀመሪያ ሾርት ሊንክ ለመመልከት አድራሻ አስገቡ ይላል። መጀመሪያ የፎሲት ፔይ አድራሻ ኢሜል አድራሻ እዚህ ላይ እንሞላለታለን ማለት ነው። እንግዲህ ፊዮራ 0.48 አለ። እነዚህም በሌላ አካውንት ተጠቅሜ ቼክ ለማድረግ እያስገባቸው ናቸው ግድ። ስለዚህ የፎሲት ፔይ ኢሜል አድራሻዬን አስገባለታለሁ ማለት ነው። አውቶማቲክ ወደዛ ስለሚያስገባው ከዛ ሲንድ ለዋለሁኝ። ከዛ ዴይሊ ክሌም ነው ማለት ነው። ሾርት ሊንክ ሁለት ሾርት ሊንኮች ይሰጠናል በ24 ሰዓት ውስጥ። እነዚህ ሁለቱም ሊንኮች በመጫን ኮይን ማግኘት እንችላለን ማለት ነው።
እንደምታዩ 0.14 ፊዮራ ሰጥቶኛል። ቀጥታ ወደ ዋሌት ይላከው ማለት ነው። ረን ፎሲት እንለዋለን። ይሄ ደግሞ ለየት የሚያደርገው ምንድነው? በየ4 ደቂቃው ሊሆን በየ5 ደቂቃው ረን ፎሲት መስራት እንችላለን። ግን ቀጥታ ዋሌታችን ላይ ነው የሚገባው። አሁን 0.02 ፊዮራ ሰጥቶኛል። እነዚህ እያንዳንዳቸው እስካሁን ያጠራቀምኳቸው ቀጥታ ዋሌት ላይ ያገኛቸዋለሁ ማለት ነው። 0.48 ነበር። አሁን ሪፍሬሽ አድርጌ ያሳያቸዋለሁ። እንግዲህ እንደምታዩ 0.77 ፊዮራ ሆኗል። እንግዲህ የዛሬው ቪዲዮአችን ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።